ብፍቱ ሰላም ነው ፉራ ሰላም በያለ ጅራ ጅራ አከም ጅርታ ወሰላም ነው ይሰማል ብፍቱ ሰላም ነው ወይ ሁሉ ሰላም ነው ዶክተር ሰለሞን ሰላም በያለው እንዴት ያይ ሆኖ ይሄን ቡጥቡጥ ከቃላት ጦርነት ወደ እውነተኛ ጦርነት የምናዘግም ነው መስለኝ የምናዘግም ሳይሆን የምንፈጥር ነው የሚመስለውና ይሰማቸዋል ድምጼ ሁሉ ሰላም ነው ሻሎም ሻሎም ማዳን እንዴት ነው ሰላም ነው ወይ ተመስገን ፈያ ኑራሽቱማ ጫልቱ ሰላም በያለው ካፈያ አንተም ኦልቱማን ባደዋች ሆሳን ዋቸም ኮል ደቡብን ክዴ ቋማሪ ኦሮሞይ ትግሬ ገስ ሞራኩቴ መንኖራኩቴ መጥመሎ ልጅያሱ ካፈያን ሆሳን ፈያ ዋቸም አዲዮስ ከቤር ሁንድምጡም አወል ሰላም በያለው እኛ የኛ ፖለቲካ ከድጡ ወደ ማጡ ነው የሚባለው ከድጡ ወደ ማጡ በቃ ነገረኛ በዛ ፖለቲከኛ በዛና ጀግና በዛና መቆጣጥር አቃተን ቋፍ ላይ ያለ ፖለቲካ ነው የኛ ፖለቲካ ቋፍ ላይ ያለ ፖለቲካ ነው መሰረቱ የጸና ስላልሆነ ህብረቶቹ የጸኑ አይደሉ ንግግሮች የጸኑ አይደል ፍርማዎች የጸኑ አይደል ግንባሮች የጸኑ አይደል አንድ ነገር የሚያፈርስ አንዲት ቃል የምትበጠብጥ ቡጥቡጥ ሁሉም የራሱ ቃል ያለው ሁሉም የራሱ ቃል ያለው ግብዝ የበዛበት ራስ ወዳድ የበዛበት ፖለቲካ ባሉ እንግዲህ አሁን መዘጋጀት ነው እንግዲህ ለመጨረሻው ፍልሚያ ሁሉም ለምሸነፈው ፍልሚያ ማለት ስለሱ ነው መስለው አሁን የሚሰማው እዛ እስራ አለ እዚህ እስራ አለ እዚህ መንገድ መዘጋት አለ እዛ መንገድ በሉ እንግዲህ ትንበሉ እንግዲህ የሚፈልገው ይሄ ነው አይደለ እንግዲህ ሁሉም ሚዲያውን አደራጅቶ ሲሰራ የነበረው ይሄን ለማምጣት ነው ቀንና ማታ ብሬን ዋሽ ሲደረግ የነበረው ይሄን እንዲመጣ ነው በሁለቱም በኩል ነው እንግዲህ እና ያለን ማን ተጠቃሚ ማን ተጎጂ እንደሚሆን ማን ተጠቃይ ማን ተጎጂ እንደሚሆን በፍቶ ሀዲኛ ነው ያወራሁት በደንብ አስተምራለሁ ጸባይ ካለ ጸባይ ካለ ሻይመን መግባት ዛሬ በደንብ መግባት ይቻላል ግን ሐሳብ ስንሰጥ በተቻለ መጠን አሁን ያለውን ውጥረት ለማርገብ ነው እኔ ትላንትና የሆነ ሐሳብ ሰጥቼ ብዙ ጦር የተወረወረ ነው የቃላት ጦር ነው ተመስገን የቃላት ጦር እስካሁን የእንትን ጦር አልመጣም የሁለተኛ ጦር አልመጣም መቼም አይመጣም ብዬ ተስፋ አረጋለሁ ምድር ላይ ከቃል ውርወራ የሚከተለው ድንጋይ ውርወራ ነው ከዛ ጥይት ውርወራ ነው ወደዛ ደረጃው ላይ ተሸጋገረ ይመስላል አሁን መንገዶች ተዘግተዋል የሚባል ነገር ሰማለሁ ታስሯል የሚባል ነገር ሰማለሁ እንግዲህ እየተፈለቀለቀ ነው ፖለቲካችን ምሁራኖቻችን ደግሞ በጣም የታደልን በጣም በመሁራን በፖለቲካ ተንታኞች የታደል ነገር ነን እኮ ነገርን ማርገብ ስንችልበት ነገርን መስመር ማስያዝ የሚችሉ ምሁራን የሞሉባት ሀገር ኢትዮጵያ ነገሮችን መስመር አቅጣጫ ማስያዝ የሚችሉ አክቲቪስቶች የሞሉባት ጀግኖች የሞሉባት ምድር ኢትዮጵያ የጀግኖች ምድር ኢትዮጵያ የመግባባት ምድር የአንድነት ምድር እንግዳ ተቀባይ እንግዳን የሚቀበል ወገኑን የሚያፈናቅል ምድር ኢትዮጵያ ጣላት ያሸነፈ ራሱን ማሸነፍ ያቃተ ህዝብ ኢትዮጵያዊ ሁሉ ስሙ ካልተረሳ ሁሉ ካልተከበረ ሁሉ ካልተወደደ የሞተ የሚመስል የሀገር ማሸነፍን ሳይሆን የግለሰብ ማሸነፍ ላይ ትኩረት የምንሰጥ እንደኛ ሀገር አለ እውነት ለመናገር ባቅምት ሁላችንም ንጉስ መሆን የምንፈልግ ገዳ
ውስጥ ገዳሙንና ገዳም ነገር ጻፍ። አሁን ከዛሬ ሁለት ቀን በፊት የነበረውናስ እነ 60ዎች ተሳካላችሁ እንግዲህ የለመናችሁት ቡጥቡጥ እየመጣ ነው የለመናችሁት ጸለያችሁት ቺርስ እንዴት ነበር እርሚ ቺርስ እንዴት ነበር ቅዳሜና እሁድ ዘናላችሁበት ፈታ ቦርቀቃላችሁ ጎፈንድሚ አድጎ አየሁላችሁ 50 ምናምን ገባላችሁ በጣም ስኬት ነው እሱ በጣም ስኬት ነው በዚህ በኩል መንግስት ባለስልጣን ሆኖ ቁጭ ብሎ ከፋፋ ያያሎነ ነጣጣ ያያሎነ ወቅቱን ባህሉን የሚመስል ነገር መናገር ሽንፈቱ የሆነ ባለስልጣን ተሽክመን እንኖራለን በዚህ በኩል ደግሞ ነፍጠኛ ተባልኩኝ ነፍጠኛ እኔን ብቻ ነው የሚያሳየው እኔ ነፍጠኛ ለምን እንደራጃልከ ኢትዮጵያ አማራ አላለም ብሎ በውስጥ የሚወቅሱን ሰዎችን ስሰማ በጣም ነው እየገረመኝ ያለው አማራ መቻለ ታማኝ በየነ ነፍጠኛ አለ እንጂ አማራ አለ እንደ ሽመልስስ ቢሆን አለ እንዴ ከዚህ በፊት የተሰጡ ስሞችን ሁሉ ተቀብለናቸዋል ማለት ነው ስድቦችን ቅድም መስፍንም ሲያወራ ነበር ተቀብለናቸዋል ማለት ነው ትክክል ናቸው ከሆነ ምንም ማድረግ አይቻልም እንግዲህ ከባለቤቱ በላይ ያወቀ ቡዳ ነው የሚሆነው ማለት ነው ለኔ ነፍጥ የሚሰጠኝ ትርጉም መጥፎ ትርጉም ነው ያለኝ አባቴ ስነግረኝ የኖረው ነፍጠኛ ማለት ያስገባሪ ነው ለባት አርበኛ ደግሞ ስለነግረኝ ስለአርበኛ ደግሞ አገር የሚከላከል አርበኛ ብሎ ነው የሚነግረኝ ስለዚህ ለኔ አርበኛና ነፍጠኛ ተቃራኒ ናቸው ለኔ እንግዲህ የደቡብ አማርኛ እንግዲህ ከዚህ በላይ መግለጽ አይችልም በደቡብ አማርኛ ነፍጠኛ ማለት እኔ አልደረስኩበት በኔ ዘመን ነፍጠኛ ያድግ ነው ከኔ በፊት ያሉት ነፍጠኞችን አባቴ ነው የሚነግረኝ ማለት ነው ከተመኛ ሀገር ታሪክ እንደ አርቲስቶቻችን እንደ አክቲቪስቶቻችን እንደ ፖለቲከኞቻችን ብትንትኑ ይወጣ ነው የአማራ ፖለቲካ ታሪክ ሌላ ነው የትግራይ ታሪክ ሌላ ነው የኦሮሞ ታሪክ ሌላ ነው የአፋሩ ሌላ ስለዚህ ከታሪካችሁ ይልቅ ያባቴ ወሬ የእናቴ ወሬ ስሰማ ማለት ነው ነፍጠኛ አባቴ ነገረኝ መሬቱን በኃይል ወስዶ ቀጥቅጦ አስገብሮ የኖረ ነፍጠኛ ይላል ሀገሩን ያስከበረን ጠላት ያባረን ደግሞ አርበኛ ይላል ስለዚህ ነፍጠኛን እኔ ማቀው አማራ ብያል ነበር ኢህአዴግ ስል ነበር እኔ ግን አማራ ብያል አቀ ስለዚህ ነፍጠኛ ሁሉ አማራ ከሆነ ዛስ በቃ ከዚህ ዋርካ ጫውታ ውጪ ነኝ ስለዚህ ነፍጠኛውም አርበኛውም መሻማት ነው በቃ የቀንጅብ ትግሬ አልነበረም ብሎ የምሰጥ ተንታኝ ነው ዛሬ ነፍጠኛ እኔ ነኝ ብሎ እንትን የሚለው ስለዚህ የትግሬ ልጅም ያን ተከክል ነበር የቀንጅብ ሲባል እኔ ነው የሚወክለኝ አለ የቀንጅብ አቤት ብሎ አለ ስለዚህ ጠባብ ሲባል እኔ ነኝ አለ ኦሮሞም ተከክል ነበር ማለት ነው ነፍጠኛ ሲባል ትምክተኛ ሲባል አማራ ነው ካልክ አቤት ካልክ ከጫውታ ውጪ ነኝ እንግዲህ ቻሉበት ምንም ማረግ አይቻልም እንግዲህ ኦሮማራም በተወለደ ከመው በተወለደ በስንተኛው ወሩ እንደሆን በአልጋ በአይሲ ክፍል ውስጥ ነው ያለው በአይሲ ክፍል ውስጥ ነው ያለው ታሞ ይመለሳል አይመለስም እግዚአብሔር ይወቀው ይሄንን ግን የሚያሳዝነው እኔ አላየሁም ከባለስልጣናት በኩል መልካም ነገር አላየሁ ከመሁራን በኩል መልካም ነገር አላየሁ ከታዋቂ ሰዎች መሃል መልካም ነገር አላየሁ ሁሉም በገጹ ሁሉም በቤቱ አለው ለማለት መጣው ለማለት ሁሉም እኔም ከማናንሼ ለማለት በዚህ በኩልም አንዱ ንጉስ መሆኑን ለማሳየት ነው በአሉንም ተቀመው ምንንም ያደርገው እኔ እንግዲህ ጦራችሁን ወርውሩ ከፈለጋችሁ በቃ በበአሉም ክብር ለራስ መውሰዱ ጋ ነው ሁሉም ነገር ሰልፍ ሴንተርድ ነው በዚህም በኩል እቺን ነገር ተጠቅመው ሁሉም ራስን ለማሳየት ነው ያን የሁለት ወገን ሰልፍ ለይተው እየወጣ ነው ከዛ በኋላ ለመገጣጠም ፍላጎት አለ በሁለቱም በኩል መሃል ላይ የሚያልቅ የሚጎዳ ህዝብ አለ እኔም ሰማኝ ይሄ ነው አንዳንዱ ስትራቴጂካሊ በጣም የተዘጋጀ ነው አንዳንዱ ግን ገና አሁን ነው እያከበከበ ያለው አማራና ትግራይ መካከል ያለው ውጥረት በራሱ የሚያስፈራ ነው እሱ የቤት ስራ ራሱ ቁጭ ብሎ ተነጋግሮ ተመካክሮ መፍታት ነው የሚያስፈልገው አሁን ደግሞ አማራና ኦሮሞ መሃል ግጭት ይፈጠር ነው እንግዲህ ያማራው ህዝብ በሁለት በኩል ይወጠር ነው ውስጥ ደግሞ የእንትን ነገር አለ
ውስጥ ያለው የቅማንት ችግር አለ። ነገሮች በአንድ ጊዜ ለምን እንደምደራረቡ ራሱ እኔ ልገባኝ አልቻለም። እንደው የሚዲያ ጩኸት ተትቶ የቤት ውስጥ የምሁራን የሰለጠነ ውይይት ውስጥ ለምን እንደማይገባ አላቅ። መንግስት ይሄን ችግር እንዴት እንደሚፈታ አላቅ። ቆሞስ ፈሳፈሱ ለማየት እንደምጠብቅ አላቅ። ተወደደም ተጠላ ግን ዛሬም ጧት የምንሰማው ከትላንት ጀምሮ ሚዲያዎቹ የሚያወሩት ነገር የሚሸተው ነገር ግን ወደ አንድ ቡጥቡጥ ልንገባ እንደሆነ ነው። ጋራፍነት ሁላችንም መሰድ አለብን። ነገር ማርገብን ሁላችንም መሰድ አለብን። አሁን እነቱን ውሸት አይታ ብዙ ሰው ይዘገበው ነው። ኤልያስ መሰረትም ዘገበው ጫጭ ባህር ዳር ሰው ረቻ አክብሮ መጥቶን አሰሩ። ለምን ታሰሩ የሚል ጥያቄ ነው። ታስሯል ወይ የሚል ሌላ ጥያቄ ነው። ለምን ታሰሩ የሚል ሌላ ጥያቄ ነው። ደግሞ መንገድ ዘግቷል ቄሮ የሚባል ነገር ሰምቻለሁ። ስለዚህ በቃ መንገድ መዝጋት በዚህም ሊጀመር ነው በዛም ሊጀመር ነው። ማሰር በዚህም ሊጀመር ነው በዛም ሊጀመር ነው። ኢህአዴግ ውስጥ የነበረው ውህደት እንግዲህ ወያኔ እዛ ውስጥ የለችም ተብሎ ነበር። የለችም ወጣለች። አዴፓ ኦዴፓና ህወሓት ነበር የተባለው። አዴፓና ኦዴፓም አሁን ሊሞካከሩ ነው። አሊያንስ ወያኔ ከማጋ ነው የተፈጠረው። አዴፓ ማን ነው ወዳጁ? አሁን ኦዴፓ ማን ነው ወዳጁ? ደህደን የት ነው ያለው? ሌሎች ሰድጋፍ አጋር የሚባሉ የት ነው ያሉት? ተቃዋሚዎች ወዴት ሊሰለፉ ነው? መሃል ላይ ማን ነው ያለው? አስታራቂ ማን ነው የሚሆን? ነገር አረጋጊ ትልቅ ሰው ማን ነው ስትንገሩኝ? ትልቅ አክቲቪስት ስትንገሩኝ ማን ነው? ትልቅ አርቲስቶቻችን የት ናቸው? አሁን መሃል ላይ የሚጫወት ማን ነው? አንተምታው የሚል ማን ነው ያለው? የሀገር ደም ማን እጅ ላይ ነው ያለው? ሀገር ማረጋጋት ማን ላይ ነው ያለው? እኛ መንግስትን ስንደግፍ መንግስት ጋር አጠጋ እንቆም ስንል የሚወረወርልን ጉርሻ ስላለ ነው እንዴ? ወይ ደግሞ በዘር ግንድ ነው እንዴ? ይሄን የተወጠረ ጊዜ ከነ ጉድለቱ ከነ ችግሩ መንግስት ቢኖር ይሻላል የሚል ነው። ስለዚህ አሁን ወደት እየተገፋ ነው መንግስት ያለው? ወደ ጦር ወደ ኃይል እየተገፋ አይደለም? በኃይል መንግስት መቆጣጠር የማይችል ይመስለናል ወይ? እንደገና አንድ 27 ዓመት መጠበቅ ነው ያማረን? እንደገና ይህን መንግስት አስታመንም ቢሆን ውስጥ ላይ አንዳንድ ችግሮችን ቀርፈንም ቢሆን ማሻገር ነው እንደው ማስተካከል ትንሽ ማስተካከል ነው የሚገባን ወይስ መንግስትን ራሱ ገፍተን ጥግ ማስያዝ ነው? ብሔርተኛ ዶክተር አብይ በግልጽ ብሔርተኛ መሆን ከፈለገ ማን ነው የሚከለክለው? እኔ ማይገባኝ ምን ማስመሰል ያስፈልገዋል? ህወሓት ብሔርተኛ ሆኖ 27 ዓመት ገዝቶ የለም እንዴ? ህዝባዊ መሰረቱ ከህወሓት ያንሳል እንደ ኦህዴድ? ድብን ያልኩ ኦሮሞ አቀንቃኝ ልሁን ብል እንደ ህወሓት ከህወሓት ያነሰ አድቫንቴጅ ነው ወይ ያለው? ሎኬሽን አድቫንቴጅ ያነሰን ነው ወይ ያለው? ለምንድን ነው የነ ዶክተር አብይን የነ ተካን የነ ታከለ ኡማን ነገር የውሸት አስመስለን ስህተት ስገኝ ለስህተቱ 24 ሰዓት ሙሉ እንደምንጣድ መልካሙን ነገር ለምንድን ነው ማስፋት ያቃተን? ምንድን ነው የምናገኘው ጥቅም? ዶክተር አብይ ከዛሬ ጀምሮ የኦሮሞ ፈርስት ነኝ ልክ በቃ ወያኔ አገሪቷን በገዛው ልክ እገዛለሁ ብል ከወያኔ ያነሰ አድቫንቴጅ አይደለም ያለው። አሊያንስ ያነሰ አይደለም የሚያገኘው። ማስመሰል አያስፈልገውም። የህዝብ መሰረት ችግር የለበትም። ኦዴፓ ለይቶለት ብሔርተኛ ልሁን ካለ መደራጀቱ ልቅር በተለመደበት ልድ ካለ ከወያኔ ያነሰ አድቫንቴጅ ነው ላይ ከወያኔ ያነሰ ሰራዊት አላይ በግልጽ ማፈራረስ ይችላል። ምንም ማታለል አያስፈልገውም። ምንም ማጭበርበር አያስፈልገውም። እንደውም አደገኛ ጣብቁኝ ውስጥ ነው እየገቡ ያሉት እነዚህ ሰዎች። ይሄንን ለማስደሰት ይሄንም ለማስደሰት ሁለቱንም ሳያስደስቱ እንዳይቀሩ በሆነ ሰዓት ላይ የሆነ ጎራ መሄዳቸው አይቀርም። የአንድነቱ ጎራ ሳቢ አይደለም። አሁን ከአንድነቱ ጎራ የውሸት የአንድነቱ ጎራ የማስመሰል የአንድነቱ ጎራ ያልጠነከረ አስተማማኝ መሰረት አይደለም። አምኖ ለመግባት የብሔርተኝነቱ ጎራ የማይመች ቢሆን እንኳን አስተማማኝ ነው። አንዴ ከደገፈ መስዋዕት የሚሆን ነው የብሔርተኝነቱ ጎራ። ወደዛ ግፉ፣ በሽመልስ ንግግር ግፉ፣ በደንብ አድርጋችሁ ኦዴፓን ግፉ። ልክ እንደ ህወሓት አድርጉና ከዛ አዴፓ ምን እንደሚሰራ ለማየት ፈልግ ውስጥ አዴፓ ብቻውን ተአምር አይፈጥርም። ኦዴፓ መተባበር አለበት። ህወሓት ራሱ ተባብሮ ነው የለቀቀው። በዱላ ብቻ አይደለም የለቀቀው። ሀገር በአንድ በተወሰነ አካባቢ እሊት አትመራም።
መደጋገፍ መሰጣጣት መቀባበል አለብን ማለፍ መሻገር አለብን አንዳንድ ነገር ላይ አንዳንድ ነገርን ማርገም መቻል አለብን ለምንድን ነው ነፍጠኛ ያማራ ብቻ የሆነው እኔ ማይገባኝ ለምንድን ነው ነፍጠኛ አማራ ብቻ የሆነው ለምንድን ነው የሆነው እሱ ነገር በምን አማርኛ ነው ነፍጠኛ አማራ የሆነው አማራ ነፍጠኛ ነው አርበኛ ነው የሽመልስን ኃጢአት በዚህ ለመሻር አይደለም እኔ ተገቢ ያለውን ነገር ተገቢ ባለው ነው ቦታ ነው እየሰራው ነገር ግን ከሱ ያንሳል ወይ ሌሎቻችሁ እያደረጋችሁ ያላችሁት ነገር ትልልቆቹ እያደረጋችሁ ያላችሁት ነገር እሱ ሺ ዘረኛ ሆነ በህርተኛ ሆነ እንበል ሐላፍነት ተጎደለው እንበል ሌሎቻችሁ ምንድነው እያደረጋችሁ ያላችሁ ሐላፍነት የሚሰማ በሐላፍነት ነው እንቅስቀሳ እየተደረገ ያለው የሐላፍነት ስራ ነው እየተሰራ ያለው ሶስት ሰዎች በሐላፍነት ነው እየቀሰቀሳችሁ ያላችሁት ሀገር ለማዳን ነው እረቻ እንኳን አደረሰ እንኳን ማለት ቀፋችሁ እናንተም መሃል ላይ ነው አለን ትላላችሁ 360 ለመስቀል ለእረቻ እንኳን አደረሳችሁ መልክ ጽፋችኋል ለመስቀል ጽፍ እስክንድር ነጋ ለእረቻ እንኳን አደረሳችሁ ብለ ጽፋል እረቻ መስቀል ላይ እረቻ በዓል ላይ ከተከበረ ሲከበር ከተነገረው ከአንድ ቃል ውጪ ሌላው መልካም ነገር ግን አድንቃችኋል ታንኪዩ በዚህ አጋጣሚ ለአብን መልካም መግለጫ አስተላልፈዋል አብሮነትን የሚያሳይ መግለጫ አስተላልፈዋል አትሊስት ማለት ለእረቻ መግለጫ ጽፋል ታማኝ በየነ እንኳን አደረሳችሁ ብለሃል ኢትዮጵያ እረቻን የሚያከብር ሚሊዮኖችን የማያካትት ነው ጠረፍ ላይ ያለውን ህዝብ የማያካትት መሃል ላይ ያለውን የማያካትት ነው ደቡብን የማያካትት ነው ምስራቅ ምዕራብን የማያካትት ነው ጋምቤላ ኢትዮጵያ ውስጥ የለችም አንድ ህዝብ አንድ ኢትዮጵያ ውስጥ የለችም ለነገሩ ዛሬ ተቆርጣ ወጣለች እሷ አንድ ህዝብ አንድ ሀገር ወጣለች ሞቶ ተቀይሯል አሁን እኔ በሩን ክፍት አድርጋለሁ ሐሳባችሁን ለመቀበል እኔ ግን ጤናማ ነገር ከሁለቱም በኩል አላየሁ ጉዳቱን ደግሞ ወደ አንዱ ደግሞ ያጋደለ ይመስለኛል የመሬት ላይ ግፊያ እንደ ሚዲያ ግፊያ ቀላል አይመስለኝም አሁን ባለው ሁኔታ እኔ ቀላል ነገር አይመስለኝም ብዙ ዋጋ ሊያስከፍል የሚችል ነገር መሬት ላይ እንዳለ ዛሬ ራሱ ምልክት እያየን ነው የሚመስለኝ አሁንም ከዚህ እብደት ውስጥ ብንወጣ ይሄን እብደት ትተን ልክልክ እናሳያለን ልክልክ አሳያለሁ እሱን ትተን የሚያዋጣ ድሮ እንበል እንግዲህ 2 አመት 3 አመት አለፈው ባህር ዳርና አዲስ አበባ የተፈጠረው ያውዴፓና ያዴፓ ለትንሽ ጊዜም ብትሆን ከልብ ያሉንም ቢሆን እንደው ወያኔ ለመግፋት ብቻ ቢሆን የተደረገችው አንድነት ምን ያህል ለውጥ እንደሚያመጣ የታወቀ ነው እንደሱች አይነት ነገር መመለስ ብቻል ጠቃሚ ነገር የሚገኘው እዛ ጠቃሚ ነገር አንድነት ላይ ነው የሚገኘው ኦዴፓንና አዴፓን ለመነጠል የሚደረገው ጥረት አዴፓን ዋጋ ከማስከፈል ያለፈ ብዙ ጥቅም አይታየኝም ምክንያቱም አዴፓ አሁን ከህወሓት ጋር አፍላፊ በጣም እየተነጋገሩ ነው አንድ ድርጅት በአንድ ጊዜ ከሁለት ፓርቲ ጋር ተጋጭቶ ምን ስትራቴጂካዊ ለውጥ ምን ሊመጣ እንደምችል እኔ ልገባኝ እየቻለ አይደለም ተወጣጥሮ እንዴትስ ይችላል ለዛውም አዴፓ የሚያል ትልቅ ድርጅት አይደለም ተለጣፊ ያላችሁ የምትወርፉት ድርጅት ነው እሱ አትሊስት በቅደም ተከተል መፍታት እኮ ያለ ነው ከህወሓት ጋር ያለውን ችግር ከጦርነት በመለስ አንድ ቪዲዮ ሰው ሼር አድርጎ አየሁ የትግራይ ክልል ጦር እየተዘጋጀ እንደው ለጦርነት የሚዘጋጀ የሚመስል ነገር ማለት ነው ያ በራሱ ኢሚዲየት ዳንጀር ነው ቁጭ ተብሎ ይሄ ነገር ሳይከሰት ሰው መግባት በቃ ሀገር ላይ እኛ ሀገር ሽማግሌ ካለ እኛ ሀገር የምነት አባት ካለ አዴፓና ህወሓት መሃል መግባት ያለበት ሰዓት አሁን ነው አይደለም ሌላ ኦዴፓና ባለስልጣናት ወጣችሁ በፌስቡክ መፎጋገሩን ትታችሁ ቁጭ ብላችሁ የምትፈቱት ሲሪየስ ችግር ነው የገጠመ ያለው
ለህዝባችሁ የምታዝኑ ከሆነ ሲሪየስሊ የሆነ አደጋ ነው እየከበበ ያለው። እኔ የምታየኝ እሱ ነው። የሚዲያ ጩኸት አይደለም መፍትሄ የሚያመጣው ሲሪየስ የሆነ ዳያሎግ የሚያስፈልግ ይመስለኛል። እኔ የምሰማኝ የማየው ነገር ለምን ለኔ ብቻ የምታይ አይመስለኝም። የእልህ ነገር ካልሆነ አልሸነፍም አንደኛ ነኝ የምቀጥላለሁ ካልሆነ በስተቀር አሁን ያለው ሁኔታ በተለይ የአማራ ክልል ያለበት ሁኔታ ሌላ ተጨማሪ ጫና የሚደረግበት አይመስለኝም። ከኦዲፒ ጋር ቅርቃር ውስጥ እንዳይገቡ ነው መደረግ ያለበት። በተነጻጻርነት ኦዲፒ ከውስጥ ችግር ብቻ ሌላ የለው። ድንበር ላይ ሌላ ፓርቲ ጋር ግጭት ላይ አይደለም ያለው። አዴፓ ግን ከህወሓት ጋር በታሪክ አይተንም በማናቀው ደረጃ ይተጣሉ። በጣም እየተተናኩሱ ነው። አንድ ቀን የሆነ ነገር ብሬክ ቢያደርግ የሚሞተው ህዝብ ነው። ከሁለቱም በኩል የሚሞተው ህዝብ ነው። አባት በአንድ በኩል እናት በአንድ በኩል ወንድምና ወንድም ሆኖ ነው የሚተላለቁት። አይሆንም እቺ ተአምር ምድር ነች የማርያም ስራት ነች እሱ ሌላ ነገር ነው። ለእስራኤልም አልሆነም ስንት ዓመት ባለም ተበትነዋል። አስራትም ይበተናል። እኔ አስራት ኢትዮጵያ አስራት ናት ብዬ አላምንም። ኢትዮጵያ ሀገር ናት ብዬ ነው ማምነው በግሌ። ግን በእምነቱ መሰረት እናንተ እንደዛ የምታምኑ ሰዎችም ከሆነ አይቀርልንም። በመጽሐፍ ቅዱስ ስለተጠቀሰች አይቀርልንም። እንደዛማ ቢሆን ኖሮ ዛሬ ደም አይፈስም። ኢትዮጵያ ደም ብዙ ይፈሰሳል። ደም ብዙ ፈሷል። ብዙ ግፍ ተሰርቷል። እግዚአብሔር የሚያዳላ አምላክ አይደለም። ኢትዮጵያ የተለየች ምድር አይደለች። ከምስራቅ አፍሪካ ውስጥ የምትገኝ አንድ በነጭ ወረራ ያልተገዛች ሀገር ነች። አንድ የሚያኮራ ነገር እሱ። ከዛ ውጭ ግን የተለየን አይደለንም። ካልሰራን ድሃ፣ ካልተባበርን እንደዚህ ጉጎጠኛ ሰፈረኛ ሆነን የምንቀር፣ ካልሆነ ደግሞ በሂደት የምንበተንም ነን። ምንም አይነት ዋስትና የለንም። አንድነት እንፈልጋለን እያልን ወደ አንድ ጎጥ የምንሰበሰብ ከሆነ መንገዱን ጨርቅ አድርጎልን መሄድ ነው። ተቆራርጠን መውጣት ነው። እኔም አውቀው በእንደዚህ አይነት ግርግር ጊዜ፣ በእንደዚህ አይነት ውጥረት ጊዜ መሀል ላይ ነው ሰው የሚገባው። ነገር ነው የሚያበርደው። ጩኸት ነው የሚቀንሰው። ድምፅ ነው የሚቀንሰው። ሞት፣ ግጭት፣ መፈናቀል ስበዛ የተማረ ህዝብ ከሌላው ታሪክ የተማረ ድምፅ ነው የሚቀንሰው። ከሩዋንዳ የተማረ ህዝብ ድምፅ ነው የሚቀንሰው። ቃላት እየመዘዝን እንደዚህ ተባልኩ፣ እኔም እንደዚህ ነኝ፣ እኔም እንደዛ ነኝ፣ ይሄ ለእኔ ነው፣ ይሄ ለእንቴ ነው፣ ይሄ ለአንቺ ነው እየተባባልን ከሄድን ወጣቱን እየቀሰቀስን ደግሞ ሁሉም ቀስቃሽ አለው። እንትን እኮ የለውም። የወጣት ችግር ያለው እኮ የለም። ተላልቀን እስክንደክም ድረስ ችግር ያለው የለም። ያ ሆዱ ያልሞላው፣ ጫማ ያላደረገ፣ ምግብ በልቶ ያልጠገበ፣ ትምህርቱን በአግባቡ ያልተማረ፣ ጤናውን በአግባቡ ያልተጠበቀ ወጣት እንማግዳለን። አገር ባልተወረረበት ሁኔታ በእርስ በርስ ግጭት እንማግዳለን። እኛ ስዚ ቁጭ ብለን በቃ ታዋቂ ነን፣ አዋቂ ነን፣ ሰብሳቢ ነን፣ ሀብታም ነን፣ ተንታኝ ነን፣ ደስ ብሎን አርብ ለችሪስ እንወጣለን። ጭቅጭቁ ብጥብጡ ወደ ላቅ ያለ ደረጃ ስለደረሰ ለመዝናናት እንወጣለን። ከዚህ ዘውረን እስቲ ሀሳባችሁን በጨዋነት እንድትገልጹ ፈልጋለሁ። ከሁለቱም ወገን ፊታችሁን እያሳያችሁ እንድታወሩ ነው የምፈልገው። ሀሳቡን የምገልጸው ፊቱን ያሳይ። ስልካችሁን አዙሩ። ሮቴሽን አለው አድርጎ ሄድፎን ተጠቀሙ። ብሩክ እሺ፣ እያስገባው ነው።
እያስገባው ነው። መኮንን ወተገባ ያስገባ ነው። በተራ ላስገባ። ሰላም ሰላም ሰላም። ዙፋን አድ ያረኩ ነው። ገዳ አስገባለሁ። ብሩክ ሰለሞን፣ ሙሄ ኢብራሂም፣ ብሩክ እሺ። ማይደን ፈርስት ተኩማ የእርስ በርሳችን ስድድብ ይደርሳል። እንደዚህ አይነት ጊዜ ላይ ግን ማጋጋሉ አያስፈልግም። አንዳንድ ሰዎች ወደዛ እንድንገፋ የምታደርገው አለች። በእንደዚህ አይነት ጊዜ አቶ ሽመልስ በተናገረው ነገር ትክክል አይደለም ማለት ዶክተር አብይም በዛ ልክ ነው ማለት ነውር ነው። በጣም እንደውም ዶክተር አብይ ድጋፍ በጣም ነው የሚጨምረኝ፣ መደገፍን በጣም ነው የሚጨምረው በዚህ ሁኔታ። በደንብ ነው ዶክተር አብይ እንደውም በጣም መደገፍ ነው ያለበት በዚህ ሰዓት። የቀረው ጭላንጭልም እሱ ነው። እሱም ለይቶ ከገባ እማን ያ እኔም ጠይቅ ያለው እኮ ነፍጠኛና አርበኛ ልዩነቱ ምንድን ነው ብያለው። ዙፋን እያስገባው ነው አትቀበይም። ነፍጠኛና አርበኛ ምንድን ነው ነው እኔ ያልገባኝ ነገር። እኔ እንግዲህ ነፍጠኛን አልወደም፣ አርበኛን ግን ወዳለሁ። በእኔ ያደግኩ ደግሞም እኔ አርበኛንም ነፍጠኛንም ትምክተኛንም ትቤተኛንም ጠባብም ብሔርተኛም ለአንድ ዘር አልሰጥም። እስከ ዛሬም የመጣውን አረሽን ለማንም ዘር አይሰጥም ነው። ጠባብ ኦሮሞ አይደለም፣ ሁሉም ብሔር ጠባብ አለ። ትምክህት ነፍጠኛ አንድ ብሔር አይደለም፣ ሁሉም ጋር ነፍጠኛ አለ ሲባል ነው። ጨቋኝ ሁሉም ብሔር አይደለም፣ ጨቋኝ ሁሉም አንድ ብሔር አይደለም፣ ሁሉም ብሔር አለ ነው። አዴፓ ራሱ ያለችው መደባዊ ጭቆና የነበረው ነው። አማራ ጨቋኝ ያለ የለ፣ አማራ ነፍጠኛ ያለ የለ። ድሮ ነበር የተባለው፣ አሁን አይባልም። እንደው እሱም ሰውዬ ባልተናገረውና ከዚህ ሁሉ ባረፈ። ተኩማ እያስገባው ነው። እየተቀበላችሁ አይደለም። ሮቴሽን አለው አድርጎ ብሩኬ ሞክራለሁ። አሁን ዙፋን ሞክሬ ስልኩ መዞር አለበት አለው እንትን ማለት አልተቀበለም። ተኩማ እየሞከርኩ ነው። ሰሚራ ኦኬ። አይ ቲንክ የኔ ችግር አይመስለኝም። አትሊስት አንድ ሰው ቢገባ ጥሩ ነበር። እስቲ ዝም ብዬ ልሞክር። ለገሰ ባይናገሩ ጥሩ ነበር፣ ግን ደግሞ በዚህም በኩል ነፍጠኝነትን ለአማራ ብቻ የሰጠው ማን ነው? በምን መሰረት ነው ነፍጠኛ አማራ የሚሆነው? የጋራ ታሪክ የለንም ወይ? እንትና የተናገረው ይሄን አይደል እንዴ? ሌላ ነገርም እንደተናገሩት አይደል? እንደዛ ከሆነ ጀዋር የጋራ ታሪክ የለንም ሲል ለምንድን ነው ሁሉም ሰው የጮኸው? እኔንም ጭምር ማለት ነው። የጋራ ታሪክ አይደለም የጋራ ደም አለን ብለን የጮኸው ለምንድን ነው? ነፍጥ ጋራ ካልሆነ የጋራ ታሪክ የለንም ማለት ነው እኮ። ከተባለ ሀዲያ ነፍጠኛ የለም ከተባለ ትግራይ ነፍጠኛ የለም ከተባለ ነፍጠኛ እኔ ነኝ ካልን ነፍጥ ብሔር ካለው ጀዋር ያለው ነገር ትክክል ነው እንዴ? ለምንድን ነው የሚወቀሰው እሱ ልጅ ታዲያ? እንደዛ ከሆነ ምን አጥፍቶ ነው የሚወቀሰው? የጋራ ታሪክ የለንም የየብቻ ታሪክ ነው ያለናል።
ስለዚህ ነፍጥ የራስ የግለ ታሪክ ነው ካልክ ምን ምንድን ነው የሚደረገው? እኔ የጆዋር ኃጢአት ምን ጋር ነው የሚታየው? በዘንታ ምን ነው ኃጢአቱ ታዲያ? ስልካችሁ ተቀበሉ። ሰው እኮ ለማስገባት እየሞከርኩ ነው። ካልተቀበላችሁ ታዲያ እንዴት ነው ማስገባ? ለገያ ነፍጥ ብሄር የለውም፣ ትምክህት ብሄር የለውም፣ ጥበት ብሄር የለውም፣ ወንጀል ብሄር የለውም፣ ሌብነት ብሄር የለውም። የቀንጅብ ለብሄር አይደለም የተሰጠው፣ ጥበት ለብሄር አይደለም የሚሆነው፣ ጸጉረ ልውጥ ለብሄር አይደለም፣ ሌባ ለብሄር አይደለም፣ ሙስና ለብሄር አይደለም። ሁሉም ጋር ያለ ነው፣ ሁሉም ተሸካሚ ነው። ነፍጥ ለብሄር አይደለም። እንደ ነፍጠኛማ አማራ ከሆነ ዓለም ሁሉ አማርኛ አማራ ነው። ነፍጥ የሌለው ዓለም የለም። ነፍጥ የሌለው ዓለም የለም። ነፍጠኛ ነው ሁሉም። እንዴ አርበኛ ጣሊያንን ያሸነፍነው ነፍጠኛ ስለሆንን አይደለም፣ አርበኛ ስለሆንን ነው። በነፍጥ በእጥፍ ነው የሚበልጡን፣ አንወዳደርም። ልብ ነው የለየን። ነፍጥ የሌለው ሀገር የለም፣ ነፍጥ የሌለው ህዝብ የለም። አርበኝነት ነው ልዩነት የፈጠረው። እኔ የምኮረው በአርበኛ አባቶች እንጂ በነፍጠኛ አባቶች አይደለም። ነፍጠኝነታቸው አይደለም ድል አድራጊ ያደረጋቸው፣ አርበኝነታቸው ነው። ስለዚህ የምኮራው ነታቸው አይደለም። ጣሊያን ላይ ለውጥ ያመጣው ነፍጥ ነው ካልክ እንነጋገር። ነፍጥ ነው ካልክ ማለት ነው ጣሊያንን ያሸነፈው ነፍጥ ነው እንዴ? ከኛ የተሻለ ብዙ ነፍጥ አልነበራቸውም? ስለዚህ ነፍጠኛ ሀገር የጠበቀ አይደለም እኔ፣ አርበኛ ነው ሀገር የጠበቀው። ነፍጠኛማ ሁሉም ነፍጠኛ ነው። የወረረን ወራሪ ሁሉ ነፍጥ ይዞ ነበር የመጣው፣ የተሻለ ነፍጥ ይዞ ነው የመጣው። ልዩነት የፈጠረው አርበኝነት ነው። አርበኝነትን ከነፍጠኝነት ጋር ማደባለቅ ይሄ ነውር ነው። የአማራ ህዝብ እንደሌላው ህዝብ አርበኛ ህዝብ እንጂ ነፍጠኛ ህዝብ አይደለም። ነፍጠኝነት ለሁሉም የሚያገለግል ተግባር ነው። ከእቃ ጋር የተያያዘ ነው። ከመሳሪያ ጋር የተያያዘ ነው። ከልብ ጋር የተያያዘ ለነፍጠኝነት። ነፍጠኛ ጎበዝ አይደለም። ነፍጠኛ ጨቋኝ ነው። ነፍጥ ተሸካሚ ነው ነፍጠኛ። አርበኛ ግን አገር ወዳድ ነው። አርበኛ ህዝብን ከህዝብ ይለያል። አርበኛ ሀገርን ከሀገር ይለያል። አርበኝነት ይለያል። ልዩነት ይፈጥራል አርበኝነት። ነፍጠኝነት ልዩነት አይፈጥርም። አሸናፊም አያደርግም ነፍጠኝነት። ማይደንሽ እኔ እኮ ማ እንተ እንደማትቀበሉ አላውቅም። ጤና ይስጥልኝ። ተዘጋጅተህ አንተን ባስገባው እስካሁን። ጤና ይስጥልኝ ወዳጄ። አዎ እንዴት ነው የነገር? በቃ እስቲ ንገራቸው እንዴት አድርገህ እንደገባ። ብዙ ሰው እየሞከርኩ እየገባ አይደለም። አዎ እየሞከርኩ ይታየኛል። አዎ እንትን ግን ጥሩ አይደለም። ትንሽ ኢንተርኔት ሜቢ ትንሽ ስለው ነው ወይንም ልቀይር። በቃ እንደዛ ከሆነ እሺ እሺ፣ አስተካክያለሁ። እሱ ከሆነ ይሰማኛል። ኦኬ ደህና ነው። እንደምን አለ? እግዚአብሔር ይመስገን። እንዴት ነህ? አዎ በጣም ዲፕረሲንግ ገባ። ስፔሻሊ እኛ መሀል ሜዳ ላይ ያለን ሰዎች ወደኋላ ሄደናል። ገባ የሰራነው ስራ ሁሉ ወደኋላ ሄዷል። እንደገና ዛሬ እየተደሰቱና እየጠጡ ያሉ ሰዎች አክራሪዎች ናቸው፣ በየትኛም በኩል ያሉ ማለት ነው። ገባ ስራ ያሰቡት ነገር ተሳክቶላቸዋል። በሁለቱም በኩል ስትል በደንብ ትነግረኝ። በሁለቱም በኩል ስትል በደንብ ንገረኝ። እኔ እፈልጋለሁ እሱ እንድትነግረኝ እንድትገልጽ። አባባሌ ለምሳሌ እኔ በስምም መጥቀስ እችላለሁ። ገባ እንደ 360 ያሉት እንዴት እያራገቡት እንደሆነ ማለት ትችላለህ። በጣም ወደ ጽንፍ ሄደው ማለት ነው። መሀል ላይ ሁልጊዜ በኢትዮጵያዊነታቸው የሚኮሩ እነ ታማኝ እንኳን ጽሁፍ ያቀረቡበት ጊዜ ነው እና በጣም ያሳዝናል። ገባ የኦሮሞ አክራሪዎችም እንደምታያቸው ናቸው፣ እየፈነደቁ ነው ያሉት። እኔ ደሱ ጽንፈኛ የሚለው ነገር አይደለም። እኔ ያናደደኝ ያበሳጭኝ ሰውየው ንግግር ትቢትና ሌላውን ሪጋርድ ያላደረገ ንግግር ስለነበረ ነው እንጂ
ጽንፈኛ ስላለ አይደለም፣ ጽንፈኛ የሚለው ዋርድ አይደለም፣ ነፍጠኛ አይደለም። ነፍጠኛ ስላለ አይደለም፣ ሶሪ፣ ነፍጠኛ አንተ እንዳልከው ወደ ሰሜን አካባቢ ነፍጠኛ ማለት መጥፎ ቃል አይደለም፣ በቃ ጥሩ ቃል ነው። አርበኛ ጋር እንዴት ነው? አርበኛ እና ነፍጠኛ መሃል ምንድን ነው? አርበኛ እንዴት መሰለ፣ አርበኛ ታሪካዊ ጉዳይ ነው። ተዋግተህ ካሸነፍክ በኋላ የአርበኛ ነው ትባላለህ እንጂ ስትዘምት ያለም አርበኛ የምትባለው። ለምሳሌ የአሜሪካ ወታደሮች ሄደው ከተዋጉ በኋላ ያላቸው ስም እና ሲዋጉ ያላቸው ስም አንድ አይደለም። እና ያን ይመስላል። ጽንፈኛ ግን ጥሩ ትርጉም የለውም። አሁን በደቡብ በኩል ጥሩ አክን አንደርስታንድ ጽንፈኛ ማለት ነፍጠኛ አስገባ፣ ነፍጠኛ ማለት አስገባሪ ጋራ ከኋላ እየተከተለ የሚያስገብር ሰው ማለት ነው። እና በዚህ ጉዳይ ላይ ብዙ ልንጨቃጨቅ አይገባንም። ገባ? ቁም ነገሩ ግን ልንከባበር ይገባናል። እኔ ለመሰለ ከሽመልስ አይነቱ ከማከብረው ከምወደው ለአብይ ቅርብ ከሆነ ሰው ትቢት የተሞላበት ንግግር መናገሩ የአብይን የለውጥ ባቡር ወደኋላ እንዲሄድ አድርጎታል። ያ ነው ያናደደኝ። ያ ነው ለመሰለ እኔ አብኖች ጋር እየተጣላ ሆነ ያለሁት አማራው ልዩ ነው ብሎ የሚያምኑ እኛ ከሌለን እቺ ሀገር ትፈርሳለች ብሎ የሚያምኑ ደንቆሮች ጋር እየተከራከርን ነው ያለ ነው። አሁን ምን ብዬ ነው ሄጅ የምነግራቸው? ይሄ ሰውዬ ደግሞ ትናንትና ስለተናገረ አይደለም፣ ከሳምንት በፊት ደግሞ አንድ ፕሮፌሰር የሚባል ደንቆሮ ወጥቶ የተናገረውን ሰምታል። ከዛ በፊት ደግሞ የተናገሩትን ሰምታል። ከዛ በፊት ይሄ ጥያቄ እኔ ብዙ ጊዜ አቅርቤው ነበረ። የአማራን ልጆች ለምንድን ነው የማይሳደቡት? ወጥቶ እስኪ አንድ አማራን ልጅ ንገረኝ፣ ኦሮሞን ወይንም ሌላ ህዝብ የሚሳደብ አንድ። እነዚህ አክቲቪስት ነን የሚሉ ደንቆሮ ማረቡ ሰዎች ካልሆኑ በስተቀር ኤሊቶች ዝም ብለው ነው ያሉት። ይሄ ደግሞ ኤሊቶች ዝም ብለዋል ማለት ይቻላል ወይ ነው? በሁለቱም በኩል ቱብ ፌየር። አንደኛ አማራ ነፍጠኛ አማራ መሆኑን ኮምፕሊት መቀበል ይፈልጋል። እንዳልከው አቶ ሽመልስ በዚህ ሰዓት ላይ በእንደዛ አይነት ቶን ለምን እንደተናገረ ኢትስ ዲፕሬሲንግ፣ በጣም ዲፕሬሲንግ ነው። ምን ካልኩሌት አድርገው እንደተናገረ አላውቅም። ማስደሰት የፈለገው ክፍል ሊኖር ይችላል፣ ግን እንትን አይሆንም። ምርጫ ቅስቀሳ ሊሆን ቤዙን ማስጠናከር ይሆን ብዙ ለመረዳት ብትሞክርም ለመቀበል ምንም አይዋጥም። እንደምንም በምንም አድርጌ አልውጠውም፣ ይሄን ለማዋጥ ተቸግሬያለሁ ማለት ነው። ልክ ነው፣ ልክ ነው። በዚህም በኩል በአማራውም በኩል ለምሳሌ ሌሎች እኮ አሉ። 360 ላይ ብታይ በዛ ደግሞ በግልም አክቲቪስቶች ትልልቆች አክቲቪስቶች አሉ። ፕላስ ደግሞ ሪዮት ላይ የሚቀርቡ እንግዶችን ስም መጥራት ስላልፈለግኩ ነው። ድብና አድርጎ ቀንና ሌሊት አዴፓ አዴፓ የኦሮሞ ጽንፈኛ እያሉ አልነበረም ወይ የቀሰቀሱት ወጣቱ? በዚህ በኩል የሚዘመተው ጀዋር ላይ ነው አይደል? ግን ከጀዋር የማይተናነስ ስራ አይደለም ወይ እየተሰራ ያለው? ጀዋር በዚህ ይቀሰቀሳል፣ ሌላውስ በዚህ እየቀሰቀሰ አይደለም ወይ? ሚዲያዎቹ መሀል ላይ የነበረ ሚዲያ ስትንገረኝ ኢሳት ነበር መሀል ላይ ለመሆን እየሞከረ ያለው። እንዴት አይነት ድብደባ እየደረሰበት እንደሆነ ሲሳይን እንዴት እየወገሩት እንደሆነ እይ። መሀል ላይ መቆየት የምትችልበት እድል እኮ የለውም። ወደ አንዱ ኢንክላይን እንድታደረግ ነው የምትገደደው። ለምሳሌ አሁን ፊትህን ሳይ እንደዚህ አለ፣ ከዚህ በፊት ገብታ አውቃለሁ። የኦልሬዲ ዲፕረስ ሊሆናል አንተ ራስህ። መሀል ላይ የምንሆን ሰዎች የሚሆን ኢንቫይሮንመንት አይደለም እየተፈጠረ ያለው። ሳንወድ በግድ ወደ አንዱ ነው የምንገፋው። የሚገባን ግን በዚህ በኦሮሞ በኩል ያለው ፖለቲካ ብቻ አይደለም። የነ እስክንድር ስራ ቀላል ነው ወይ እየገፋ ያለው? ኦፌንድ እያደረገ አይደለም ወይ? የነ 360 ቀላል ነው ወይ? የጀዋርን ብቻ ነው እንደምናየው? የጀዋር የታወቀ የተገለጠ የከረመ የደረጀ ነው፣ አዲስ አይደለም። አዳዲሶቹ ግን ትኩረት እየሳቡ አይደለም ወይ? ሪዮት ምን ሲያደርግ ነው ውሎ ሲያድር የነበረው? 360 ምን ሲያደርጉ ነው ውሎ እያደረው የነበረው? አርብ ቀን እንዴት ነው ጥርስ በጥርስ የሆኑት? ህዝብና ህዝብ ተለየ ብሎ ሰው ቺርስ፣ በእውነት እንገባበዝ፣ ሻማ ለኩስ ማለት አማራን ሰደበልን ብለው አይደል? አማራን መስደብ ይህን ያህል ይመኙት ነበር? ጾም ጸሎት ይዘው ነበር ማለት ነው? ተስለው ነበር ማለት ነው? አማራና ኦሮሞ ሲጋጭ እንጀራ ይበስላል ማለት ነው? ይህን ያህል ለነ ኤርሚያስ ጎፈንድሚ ሂድና ይ ደብል ነው የሆነው፣ የሁሉም ነው የጨመረው። እሺ ምን ነው እኛ ኢትዮጵያ እንድትድንም ተከባብረን የምንኖር የምንፈልግ ሰዎች ጽንፍ መያዝ እኮ ቀላል ነው። ልክ ነው። ደሱ እያልኩ ያለሁት ይሄንን ነው። አሁን ምን መሰለ፣ እኔ እናንተ አሁን ብዙ ብናወራ ብዙ ለውጥ ላናመጣ እንችላለን። ግን ያው የተወሰነ ለውጥ ብዙ ሰዎች አሉ እዚህ የሚያዳምጡ፣ ሸር ይደረጋል። ግን ኢሊቶቻችን ናቸው ይህንን ነገር የሚወስኑት። ገብተዋል?
መናበብ መቻል አለበት። የአማራ ኢሊቶችና የኦሮሞ ኢሊቶች ሌሎችም ኢሊቶች ኢቭን የትግራይ ኢሊቶችን ጨምሮ የተናበቡ ካልሄዱ በስተቀር ይሄ የተንኮል ፖለቲካ ምንም አይሰራም። አቶ ሽመልስ እኮ ካልኩሌት አድርጎ የተናገረው ንግግር ሊሆን ይችላል ቀደም እንዳልከው ማለት ነው። የባ እቺ እኛንም አብይንም ሊጠቅም ያደረገው ሙከራ ሊሆን ይችላል። እኔ በቀደም አንድ ዶክተር ከደቡብ የመጣ ዶክተር ሲገልጽ አይቻለሁ። በጣም ጥሩ አገላለጽ ማለት ነው። ሳይንቲፊካሊ ሲያስቀምጠው አይቻለሁ። ግን ይሄ ያለንበት ሰዓት አንተ እንደምታየው ነው። እነ 360 ዎች ምን እንደዚህ ያስደሰታቸው? እኔ አዳምጨው አላቅም። 360 አዳምጨው አላቅም። ኢሳትንም ኦልሞስት ንሽ እየተከታተልኩት ነው ያለሁት። እንዴ ሁሉም አክራሪ በሆነበት ሰዓት ኢሊቶቻችን ስለ ስልጣን ላይ ያሉ ህዝቡን የሚወክሉ ሰዎች አነጋገራቸው በጣም የተቆጠበ መሆን አለበት። ስፔሻሊ ህዝብ ላይ ህዝብ እኮ አትሳደብም እንዴ? በጣም ከባድ እኮ ነው። አሉ ነው አሁን አፋቸውን ከፍተው ህዝብ የሚሳደቡ ሰዎች አሉ። እነሱ ተዋቸው፣ ከምንም ነገር አያልፉም። ይሄ የብሽሽቅ ፖለቲካ አለ ከሁሉም ቦታ። እነሱ አይደለም ኮንሰርን የሚያደርገኝ። ትልልቁ ሰዎች ግን ፖለቲካ የሚሰሩ ሰዎች ስለሚናገሩት ነገር ማሰብ መቻል አለባቸው። አለበለዚያ ግን እኔ እውነት ልንገርህ 75-80% እስካሁን ድረስ አማራ ህዝብ አብይን እየደገፈ ነው ያለው። በጣም የተወሰኑ ጥቂቶች ሰዎች ናቸው። ግን እነዚህ ሰዎች አንተ እንዳልከው በትላንትናው ንግግር ያስደነግጣል እንዴ! በጣም ተቆጣጠር ነው። ምኑን ነው የሚቆጣጠረው እንዴ? ለአዲስ አበባ ህዝብ ክብር የለም እንዴ? በማግስቱ የተናገረውን ወጥቶ የተናገረውን አይታል። ያንን ነበር መናገር የነበረበት መጀመሪያ። ገባህ? እና ንግግሩ ስህተት ነው። እኔ አሁን ንግግሩ ስህተት ነው፣ ግን ደግሞ ንግግሩን በዚህ ደረጃ ማውጣት ስህተት አይደለም ወይ? አየህ፣ ይሄንን ነው እኮ የምልህ። እኛ አንተ ራስህ ተናግረሃል እኮ በጣም በቀጭን ክር የታሰረ ነገር ነው ይሄ ነገር። ገብቶሃል? አማራውና ኦሮሞ ሁለቱ ጃይንቶች ማለት ነው። ሶሪ፣ እኔ እንደዚህ ብዬ ባልናገር ደስ ይለኛል። የኢትዮጵያ ህዝቦች አንድ ላይ ሁሉም ሲሆኑ ነው ኢትዮጵያ ሊሆን የሚችለው። እነዚህ ከ30 ሚሊዮን በላይ የሚሆኑ ህዝቦች ያው ጃይንቶች ናቸው። የሁለቱ ፖለቲካ በጣም ይጠቅማል፣ ይሰራል ብለን እናስባለን። ግን ገባ፣ በቀጭን ክር የታሰረች ነገር ላይ መቀሌ መሽገው ብዙ ዶላር እያወጡ ሞታችንን የሚጠባበቁ ሰዎችን ለምን እንረዳቸዋለን? ለምን ከአክራሪዎች ጋር አብረን እንወግናለን? ወይንም አንተን እኔ ደስ ይለኛ ብዬ ለምናገርበት ነገር ለምን ይኖራል? ገባ፣ እዚህ ላይ ነው መጠንቀቅ ያለብን ማለት ነው። እና ያጎሉት እኮ ሰዎች እነማን መሰሉ? ከዛም በኩል እኮ አክራሪዎቹ ነው ያጎሉት። እነ 360 እነ ቴድሮስ ናቸው እኮ። እኔ አይቼዋለሁ፣ በጣም ነው የደነገጥኩት። እና ሀብታሙ የሰጡትን መግለጫ ብታይ ትደነግጣለህ። ኤርሚያስ የሰጡት ኤርሚያስ እንዳውም ጓደኞቼ ጋር ሄጄ ዛሬ ጠጣለሁ ሲል ነበር። አሰማሁም ደጋግሞ ለዛው ደጋግሞ ነው ብርጭቆ እናጋጫለን። በጣም ደስ ያ ነው የተሰማ። እና ኤልያስ ጋር ሄዳችሁ ላይ እስር ቤት ሻማ አብሩላችሁ ፍሬ አፈራ ትግላቸው ኦሮሞና አማራን አሲፍ ለማጋጨት እንደሆነ የኦሮሞና አማራማ መጣላት ግብ አድርጎ እንደተነሱ አየህ። እኔ እስክንድር በወደውም ባፈቅረውም የትግሉ ሂደት የተከተለው ነገር ትንሽ አሮጋንት ነው። ረጋ አላለም። የበሰለ ነገር ሲያደርግ አታየው። ገብተዋል። እኔ እሱም በሆን ኖሮ በብልጠት አብይ ጋር ተለጥፌ ሀሳቤን ገብተዋል ሰዎች ብዙ ሰዎች የሚወዱትን ነገር እየተናገረ ፖለቲካዬን አካሄድ ነበር። በዚህ በኩል ጀዋር ይበልጠዋል። ጀዋር ባልወደውም ፖለቲካውን ጀዋር ብልጥ ነው፣ ብልጥ ነው። እኔ የሁሉ ነገር ረብሻ ጀዋር ነው ብዬ ባምንም ጀዋር ግን ብልጥ ነው። ፖለቲካ መጫወት ይችላል። ላታደንቀው አትችልም። በዚህ በኩል ግን እስክንድርን የምወደውን ያክል ገብተዋል። የትግል ምስል ነው፣ የትግል ምሳሌ ነው። ሁላችን እንወደው ነበር፣ አንተም ተወደው ነበር አይደለም? በጣም እንደዚህ ከፍ አድርገን ነው የያዝነው ልጅ ነው። ግን በንዴትና ቢተር በሆነ በቂመኝነት ይወጣል ብዬ አላሰብኩም ነበር። ተረጋግቶ ቀስ ብሎ ለዚህ ትግል ለመጣው ለውጥ ሁሉ ድጋፍ ያደርጋ ብዬ ሳስብ
አሁን ማ በቃ ቶ አሁን ኮ ጥቅምት ሁለት ሰልፍ ተጠርቷል ይውል ሲዳት ሰልፍ ሰልፍ ኮ ከዚህ በፊት የተዘራውና አቤቶ ክቾ ነገር ለጥፎ ነበር ዝም ብለ ሰልፍ ጥራ ምክንያቱን እግዚአብሔር ያዘጋጃል ይላልና አሁን ሰልፉ ለዚህ የተጠራ አስመሰሉት መጀመሪያ ሰልፍ የጠሩት ዝም ብለው ነበር ምንም እኔ ምን ሊሆን ነው ሰልፍ ለመቃወም ነው ለመደገፍ ነው ትላል ምንም የተፈጠረ ነገር ስለሌለ ከሰልፉ ተይበዋል በጋታም እየሲፈጠር በቃ ሰልፉ ለዚህ የጠሩት አስመሰሉና ያ በግላለስ ተመቸኝ አይዞ አይዞ እግዚአብሔር ምክንያቱን እግዚአብሔር ያዘጋጃል ለኛ ፖለቲካ አንተ ነው የዛሬ ሰዓት ሰልፍ ትራና መሃል ላይ አንድ ነገር መሆኑ ስለማይቀር በቃ ለዚህ ነው ትላለ ሰልፉን ቀድመህ ልክ ነው አቤቶ ክቻው በጣም ያስቀኛል ነው ነው ሁለት ቀን ሙሉ ተናድጄ ነበር ወለዴ ነው ገባው የለፋ ነው ልፋት የጣርነው ጥረት ሁሉ ወደ በኋላ ሄደ ብዬ ተናድጄ ነበር ግን ትግል ነው ወለቴ ነው ወንድም የሚነግረ ትግል ልፋት አለው እነዚህ ነገሮች እናልፋለን ይሄ የማይቀር ነው ገብቷል ግን ያሁኑ ነገሮች ሲመጡ ለምን ሆኑ ብለን ተናግረናቸው እንደሰለጠነና እንደበሰለ ሰው ተዋይተን ማለፍ ነው ያለብን አቶ ሽመልስን ይቀርንለዋለን በማግስቱ ወጥቶ ጥሩ ነገር ተናግሯል አዘ ሂማን ቢንግ ተሳስተዋል ይቅርታ ብሎ ባይናገርም ያ ንግግሩ እንደይቅርታ እኔ እንደይቅርታ ተቀብየዋለሁ ዲ አንደርስታንድ ከዚህ በኋላ አብረን መራመድ ነው ያለብን የለንም ሰዓት ገባ አብይን እነዚህ ሰዎች እኮ ከአብይ ጋር ሊያዩን እየሞከሩ ነው ያሉት እና ሰክሰስፉል እንዲሆኑ አያስፈልግም እኛ ወደ ነበርንበት መመለስ አለብን አክራሪዎችንና እቺን ሀገር መጥፋት አለብ አይደል ነው እንደሚያገኙ አላውቅም እነቴ ነው እዚች ሀገር ላይ ጦርነት ቢነሳ እኔ አብይን 100% ደግፋለሁ ከዚህ መጣ ምለው ሰው አይደለም እቺ ሀገር በልጽጋና እንደገና ህዝቡ አብሮ የሚኖርበት መንገድ ማየት ፈልጋለሁ እኔ ሬቻ አዘ ሙስሊም ሬቻን ባላከብረውም ያምር ነበር አይደለም ትላንትና ሬቻ እስቲ አንተ በጣም ያምር ነበር ይሄ ነገር ትንሽ ዲባቡን እንትና አለ እንጂ በጣም ነበር የሚያምረው ሬቻ አዎ አትሞስፌሩ ያምርም ደሞ የመጀመሪያ አመት ነው እንደዚህ ነገሮች እኮ ይተበቃሉ ስታት ይተበቃሉ የመጀመሪያ አመት አይመስልም አከባበሩን ስታይ አይመስልም እና ይሄን ነገር እንዳውም እኔ ሳስበው ሁላችንም ገባ እንደ ሪሊ ይሄ እንትን ባህል ከሆነ ይሄ ነገር ምንድነው እንደ ሃይማኖትም ቢያከብሩትም ግዴለኝም ሃይማኖተኞች ካሉ ማለት ነው የሚያደርጉትን ነገር ቢያደርጉ ግዴለኝም ገባ እሱ እኔን አፌክት አያደርገኝም ግን ያምራል አለባበሱ ያምራል ባህሉ ያምራል ዘፈኑ ያምራል እኔ በበኩሌ ኮርቻለሁ እዚህ አይነት የዓለም ሚዲያዎች በጣም ሰፊ ሽፋን ሰጥተዋል አንዱ እንደም እኔ ያልገባኝ ለምሳሌ እስክንድር ለሰባይ መብት ተማጋች ነው ይላል አይደል ለዚህ በዓል መልካም ምኞት መግለጽ ምንድነው ይከለከለው? እነ ኤርሚያስ እነ 360ዎች ለመስቀል ከገለስክ ለጥቅምት ከገለስክ ለጥምቀት ለጥቅምት አልኩኝ። ለሌሎች በዓላት ስትገልጽ ኦሮሞን ኦሮሞ ይሄን የሚል ሚሊየን ህዝብ ኢቨን አንተ ማታምነው ጸረፍላጎት እንኳን ቢሆን ለህዝቡ ክብር ካለ ስለመኖር ከሆነ የምታስበው ስለኢትዮጵያ ከሆነ የምታስበው የማታምነው ነገር እንኳን አደረሳቸው ይባላል አይደል? አሁን ከየጓዳው ወጥተው ለዚህ ነገር አስተሰጡ ሰዎች በሙሉ ለባህል ወጥተው እንኳን አደረሳችሁ አንድ ስነኝ እንኳን አልጻፉም። እውነት እነዚህ ሰዎች ኢትዮጵያን ይወዳሉ ወይ? አንድነትን አብሮነትን ይፈልጋሉ ወይ? ከሆነ ኦር ሚሊዮኖች ናቸው። የዓለም ሚዲያዎች ሁሉ ናቸው እየዘገቡ ያሉትና ከበዓሉ ውስጥ እችን ንግግር ለመዞ ለመጣላት ከየጓዳ መምጣት እኔ ጤናማ ይመስላል ወይ እኔ አላቀም እስክንድር ስለምን እናገረውስ ይሄን ነው ምላየው አጀንዳችን መጠለፉ ነው የሚያናደደኝ እኔ አየ አዝ ኢትዮጵያን እኔ ከአሸንዳ ጀምሮ እያንዳንዱ በዓል ሲከበር በክብር ጠቅላይ ሚኒስትሩ ወጥቶ እንደሚናገረው ሁሉ እነዚህ አክቲቪስቶች ነን የሚሉ ሰዎች አፕሪሼት ማድረግ አለባቸው ዌልካሚንግ ንግግር መናገር መቻል አለባቸው መለያየት የለብንም የትኛው ነው አንተ የሚበልጥብ ንገረኝ እስቲ እንዴ አንተ ጋንዳ አካባቢ ስለሆንክ እኮ የኔ ባህል ብቻ ይበልጣል ካልክ ሌላውን እኮ ሪጋርድ እያደረግክ አይደለም ያለው የኔም ባህል አክብርልኝ ስልህ ያንተም ባህል እኮ ሲወድልህ ነው እኔንም ባህል የምታከብረው ወይንም አብረን እንመጣ የምንችለው ምንድን ነው ችግሩ ኢሬቻን የሚያክል ትልቅ የህዝብ በዓል አዲስ አበባ ላይ እኔ መከበሩ ደስ ይለኛል እውነቴን ነው ይሄ ቱሪስት ያመጣል ነገ ከነገ ወዲያ እንዴ ትላንትና እኮ ያ ሁሉ ሰው መጥቶ አዲስ አበባ ውስጥ ገንዘብ አውጥቶ ቢዝነስ ለቢዝነስ ብዙ ገንዘብ ከፍሎ የወጣ ህዝብ ነው እውነቴን ነው ለአንድ ቀን አዳለ ሆቴል የከፈሉት
ካልኩሌት ቢደረግ ኢትስ ጎና ጎ ላይክ ወደ 10 ሚሊዮን 20 ሚሊዮን ይሄዳል አይደለም እንዴ? አየው ቢዝነስ ዋይስም ስታየው ጥሩ ነው። እንደውም ይሄን ጋር መከበር አለበት ይሄን ጋር መከበር አለበት ብለ ማሰብ ነው የሚገባና እነዚህ ሰዎች አጀንዳ አላቸው። እነ ኤርሚያስ አጀንዳ አላቸው። እኔ ሀብታሙን የሞደውን ያክል ወደ በጣም ዝቅ ያለብኝ ሰው ስለሆነ አይ ዶንት ኖ ሐሳባቸው። እና ለነዚህ ሰዎች ለምንድነው ቀዳዳ መንሰጣቸው? እኔ እናንተ እኮ አብረን ከሆን ከተናበብን እኮ ቀዳዳ ያገኙን ሰዎች ያገኛሉ እንዴ? አይ አብይ እንዲወርድ አብይ ተአማንነት እንዲያጣ ኦሮሞ ምራት አይችልም እንዲባል እየተናገሩ ያሉት ነገር ነው። እኛ ሰዎች በዘራቸው አይደለም ሊመሩን፣ በሜሪታቸው ነው፣ በችሎታቸው ነው። አንተ ኢትዮጵያ ውስጥ መጥተህ ፕራይም ሚኒስትር ብትሆን ከቻ ስራው የምትችለው ከሆነና የምታስተዳድር ከሆነም እኩልን የማልደግፍ ምንም ምክንያት የለኝም። ዩ አንደርስታንድ ወይ አንድ ባህል ስለማንካፈል ወይም አንድ ቋንቋ ስለማንነጋገር ወይም አንድ ሰፈር ስላልተወለድን አይደለም። እችን ሀገር ትወዳታለህ ወይ? ህዝቡን ታከብረዋለህ ወይ? ችሎታለህ ወይ? አብያለሁ ያ ችሎታለሁ። ለመጀመሪያ ጊዜ የኢትዮጵያን ህዝብ አንድ ላይ ያመጣ ሆ ብሎ ያመጣ ታላቅ መሪ ነው። እና ይህን ነገር አይወዱትም እነሱ። ኤርሚያስ ለምን ስልጣን አልተሰጠንም ብለው ያኮረፉ ሰዎች ናቸው። ስልጣን ደግሞ መጥፎ ነገር ነው፣ እውነቴን ነው። ከዚህ በኋላ ወደኋላ ይመለሱ ሄደዋል፣ አልፈዋል፣ መስመሩ ስላለፉት ወደኋላ ይመለሱ። እና ለነዚህ ሰዎች ነው ለነዚህ ሰዎች ለነጀዋርም ሰዎች ለነዚህም ሰዎች ቦታ ልንሰጣቸው አይገባም። የኦሮሞ ህዝብና የአማራ ህዝብ ደግሞ አንድ ላይ ካልሆነ ቅድም እንደተነተንከው መቀሌ የሚጠብቁን ሰዎች ደግሞ በገንዘብም በብዙ ነገር ይበልጡናል። ኃይላቸውንም አሰባስበው ሳይዳቀሙ ነው ያሉት። ሀሳባቸውን ሁሉ ሊያሳኩ ይችላሉ። እና ይሄ ይመስለኛል ለማለት ነው። ታንኪዩ ማይደን፣ በጣም ግሩም ሀሳብ ነው የሰጠኸው። እግዚአብሔር ይባርክ። ሁሉንም ተቀበል ስለሰጠኝ ሰዓትና ግንትን በጣም አመሰግናለሁ። በሌላ ጊዜ እንገናኛለን። እሺ፣ እኔ በጣም ነው ማከብረው መካከለኛ ሀሳብ ስላቀረብክ እግዚአብሔር ይስጥልኝ። በጣም እኔ ማከብረው በጣም አመሰግናለሁ። ማይደን ከዚህ በፊትም ሀሳብ ሰጥቶ አግኝቼዋለሁ። በጣም ደስ የሚል ወንድም ነው። እኔ ከአማራው ወገን ሆኖ ወይ አዲስ አበባ ተወልዶ አድጎ ሙስሊም ሆኖ እንዴት ምርጥ ኢትዮጵያዊ መሆን እንደምቻል እያሳየኛል አንድ ወንድሜ ነው። በጣም ነው ደስ የሚለኝ እንደዚህ ሊብራል የሆኑ ሰዎች ናቸው ደስ የሚለኝ። ኢትዮጵያን ባይዞ የምታደጓት የሚያስፈልገውም እንደዚህ ነው። መካከለኛ እነ ዶክተር አብይን እምድ ማለት ነው። ለሌላም አይደለም፣ ሁሉም ነገር ጫፍ ስለወጣ መካከለኛ የሆኑ ሊብራል የሆኑ ሰዎች ያስፈልጋሉ። በተለይ በእንደዚህ አይነት በውጥረት ዘመን ማለት ነው። በውጥረት ጊዜ ገዳ ወጥተ ግባ። ስልካችሁን አዙራችሁ አይን ቅድም አይደን ወደ የገባው ስልኩን ስላዞረ ነው። ስልካችሁን አዙሩ፣ ሮቴሽን አለው አድርጉ። እየሞከርኩ ነው፣ ለአንዳንዶቻችሁ እድል እየሰጠሁ ነው። አዲ ያረገ ይቆያል፣ ግን ቶሎ ነው ቶሎ መቀበል። አሁን ቶሎ ነው እየተቀበለ ያለውና ተዘጋጅታችሁ ጠብቁ። ኦ ያ ጥሩ ሰው ነው፣ በጣም በጣም ገርም ሰው ነው። ሶል ዶክተር ሰለሞን መግባት ትፈልጋለህ? ለኤላ አብዲስ አድ እያረኩ ነው። ይሰማችኋል ድምጽ? ረካብ አድ እያረኩ ነው። ራኬብ ወጥተህ ገባ።